በ ስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች ክርስቶሳውያን ሁላችሁ እንኳን ለጥምቀት በዓል በሰላምና በሕይወት አደረሳችሁ አደረሰን። በባህሪው ቸርና ሁሉን ቻይ የሆነ አምላካችን አሁንም የንስሐ ጊዜን ጨምሮልን ለሚቀጥለው ዓመት በሰላም አድርሶን ይህንን በዓል ለማክበርና ድንቅ ሥራውን ለመመስከር ያብቃን። በዛሬው ትምህርታችን ስለ ሶስት አበይት አርእስት ባጭሩ እንማራለን። እነዚህም አርእስት አንደኛ የገሃድ ጾም፣ ሁለተኛ ጥምቀትና ቃና ዘገሊላ ሲሆኑ ከሶስቱ መካከል በሁለተኛው ርዕስ ላይ የበለጠ ሰፋ በማድረግ ስለ ጥምቀት ምንነት ታሪክና መልእክት አጭር ትንታኔን እሰጣለሁ። እግዚአብሔር አምላካችን ማስተዋሉን ያድለን። የመጀመሪያው ርዕሳችን ገሃድ የሚለው ነው። ገሃድ ከሰባቱ አጽዋማት መካከል አንዱ ጾም ነው። ገሃድ ማለት ሰዋሰዋዊ ትርጉሙ ግልጽ የሆነ የሚታይ የሚታወቅ ያልተሰወረ የማያጠራጥር ማለት ሲሆን፣ ለምሳሌ በገሃድ ንገረኝ፣ በገሃድ ንገሪኝ ወይንም በገሃድ የተነገረ ሲባል በግልጽ ሁሉም በሚሰማው መንገድ የተነገረ የተወራ ወይም የተገለጸ ለማለት ነው። ነገር ግን ሰዋሰዋዊ ትርጉሙ ከይዘቱ ወይንም ዛሬ ከምንማረው ማለትም በሰባቱ አጽዋማት ውስጥ የገሃድ ጾም ካለው የሥራ ድርሻ ትርጉም በቀጥታ አይመሳሰልም። ስለዚህ ገሃድ ማለት በዚህ ትምህርታችን ወይንም ከሰባቱ አጽዋማት አንዱ በመሆኑ በምንሰጠው ትርጉም ተለዋጭ ማለት ነው። የማን ወይንም የምን ተለዋጭ ለሚለው ጥያቄ የረቡዕ እና የዓርብ ተለዋጭ የሚል ይሆናል። ማለትም የጥምቀት በዓል ረቡዕ ከሆነ የጥምቀት ዕለት መጾም ስለማይገባ በረቡዕ ፈንታ ማክሰኞን ሙሉ ቀን እንጾማለን። ዓርብ ከሆነም እንደዚሁ በዓርብ ፈንታ ሐሙስን ሙሉ ቀን እንጾማለን። ረቡዕ እና ዓርብ ግን የፍስክ ቀናት ሆነው ይውላሉ ማለት ነው። ለዚህም ነው ተለዋጭ ወይንም ምትክ በማለት ትንታኔ የሚሰጠው። የጥምቀት በዓል እሁድ ወይንም ሰኞ ከዋለ ግን እሁድና ሰኞ የጾም ቀናት ስላልሆኑ በእነዚህ ቀናት ምትክ ቅዳሜና እሁድን መጾም የለብንም ወይንም አንጾምም። ምክንያቱም አንደኛ ቅዳሜና ሰኞ የጾም ቀናት አይደሉም። በዚህም ምክንያት ተለዋጭ አያስፈልጋቸውም ማለት ነው። ሁለተኛው በሰንበት ቀናት መጾም በቀኖና ቤተ ክርስቲያን የተከለከለ ስለሆነ በእሁድና በሰኞ ፈንታ ቅዳሜና እሁድ ገሃድ ተብሎ አይጾምም። የገሃድ ጾም ከሰባቱ አጽዋማት አንዱ ስለሆነና በየዓመቱ መቋረጥ ስለሌለበት ግን ቅዳሜንና እሁድን ደግሞ መጾም ስለማይገባ በእነዚህ ቀናት ጾመ ገሃድ ከሰባቱ አጽዋማት አንዱ መሆኑን ለማሰብ ብቻ ከስጋና ከወተት ዘሮች ብቻ እንከለከላለን ማለት ነው። ጾማችን ግን አንውልም። ማንኛውንም ምግብ ከጥሉላት ዘሮች በስተቀር እንበላለን፣ በጠዋት እንበላለን ማለት ነው። ስለዚህ የዘንድሮው ገሃድ ማለት የዘንድሮው የጥምቀት በዓል ሰኞ ስለሚውል እሁድ ከስጋና ከወተት ዘሮች በስተቀር አንጾምም ማለት ነው። በመሆኑም ከሶስት ቀናት በኋላ የምናከብረው የዘንድሮው የጥምቀት በዓላችን ሰኞ ቀን ስለዋለ እሁድን አንጾምም። ከወተትና ከእህል
ዘሮች ግን እንከለከላለን ማለት ነው። ለበለጠ ማብራሪያ የኢትዮጵያ ቤተክርስቲያን ታሪክ ከአባ ወርጎሪዮስ የሸዋ ጳጳስ የሚለውን መጽሐፍና እንዲሁም ሀብታችንና ስርዓቱ የተሰኘውን መጽሐፍን ይመልከቱ። እግዚአብሔር አምላካችን በዓሉን የሰላም በዓል ያድርግልን።